ጋይስ ኢትኤል ወራሎች ነን እንዴት ናቸው ሳምንቱ እንዴት አለፈ ወሩ እንዴት አለፈ አይሆፕ ብዙ ነገር አቅዳችሁበት ያሰካችሁበት እንደሆነ ገምታለው ኢትኤል ቶሪያል ብዙ ነገር አቅዳችሁ እንድታሳኩ አይሆፕ ብዙ ነገር እየረዳችሁ ነው ብዬ አስባለሁ በተለይ ፍሬሽማን ላይ ያስቸገራችሁን ነገር እየቀረፈላችሁ ነው ብዬ አስባለሁ እናንተም ደግሞ ሰብስክራይብ ሼር ኮመንት ስለምታደርጉ በጣም እናመሰግናለን አሁንም በዚሁ ቀጥሉ ፕሊስ ኮመንት ላይ ያልገባችሁን ጥያቄዎች መቀጠል እንዳለባችሁ መጠየቅ እንዳለባችሁ መርሳት የለባችሁ ማለት ነው ኦልሶ ደግሞ ሰብስክራይብ ማድረግ እንዳረሱ ላይክ ማድረግ እንዳረሱ ማለት ነው በባለፉት ቲቶሪያሎቻችን ላይ ኢቲኤል ቲቶሪያሎች ላይ ለማየት የሞከረው በተለይ በባለፈው ላይ ኤክስተርናል ኮንታክትን በደንብ ለማየት ሞክረናል አስባለሁ ኢትዮጵያ ከማን ከማንጋር ኤክስተርናል ኮንታክት እንደነበራት መጀመሪያ ላይ ደግሞ ኮንታክት በሁለት እንደሚከፈል ብዙ ነገር ያወራን ይመስለኛል። በዛሬው ደግሞ የምናየው ኢኮኖሚክ ፎርሜሽኖችን ለማየት እንሞክራለን ማለት ነው። ስለዚህ በባለፉት ያሉት ያሉትን ቲዩቶሪያሎችን በደንብ እንድትታያቸው በደንብ እንድትረዷቸው ያልገባችው ነገር ካለም ኮመንት ላይ እንድታስቀምጡልኝ ሰጀስት አረጋችኋለሁ ማለት ነው። ይሄን ያልካልኳችሁ ዳይሬክትሪ ወደ ዛሬው ላይሰራችን ላይ ንግባ በዛሬው ሌሰናችን ላይ የምናየው ኢኮኖሚክ ፎርሜሽኖችን ነው ኢኮኖሚክ ፎርሜሽኖች ላይ ሶስት አይነት ነገሮች አሉ የመጀመሪያው እና ላንድ ቴነር ሲስተም ነው ሁለተኛው ደግሞ ትሬድ አለ ከትሬድ ቀጥለው ደግሞ የምናያቸው አንዳንድ ኢኮኖሚክ ፎርሜሽኖች አሉ ማለት ነው ስለዚህ እነዚህን አይተን በአጠቃላይ ኢኮኖሚክ ፎርሜሽኖችን እንጨርሳለን ማለት ነው ይሄ ፓርት ሲክስ ይመስለኛል ካልተሰት ኩኝ በፓርት ሰን በሰባት ፓርቶች ዩኒት ስሪ እንጨርሰን ዩኒት ፎር ላይ እንገናኛለን ማለት ነው በተቻለ ምጥን በጥንብ ፈጠን እያደረግን ለእናንተ ለመስራት እየሞከርን ያለ ነው ማለት ነው ስለዚህ ዛሬ ኢኮኖሚክ ፎርሜሽንን በደንብ አጣርተን ለመጨረስ እንሞክራለን ማለት ነው ስለዚህ አግሪካልቸር ንድ ላንድ ቴነር ሲስተም የሚለውን ለማየት እንሞክር ሜን ስታይ ኦፍ አንሽንት ስቴትስ ኢኮኖሚ ኢን ሃይላንድ ኤሪያስ ወዝ ፕሎ አግሪካልቸር ባለፈው እንደ ነው ይሄ ብዙ አዲስ ኮንሰፕት አይደለም ለእናንተ በተለይ ባለፈው ምን ብለን አውርተናል የሰው ልጅ ወደ ኒዮሎቲክ ሪቮሉሽን ላይ ሲመጣ አንድ ቦታ ላይ መኖር ጀመረ ሴዲሜንተሪ ዌይ ኦፍ ላይፍ ከዛ በኋላ አንድ ቦታ ላይ ሲኖር ደግሞ አግሪካልቸር ጀመረ ብለን አውርተናል ግን ይህን አግሪካልቸር ሲጀምር መጀመሪያ በሆስ ወይም ደግሞ የሰው ልጅ በራሱ በመቆፈር እንጂ ፕሎዊንግ አላዋቅም ነበር ኦክሶችን በመጠቀም ማለትም በሬዎችን በመጠቀም ሞፈሮችን ቀንበሮችን በመጠቀም ማረስ አያውቅም ነበረ ዳይሬክትሪ እጁንና የተለያዩ እቃዎችን በመጠቀም ላይክ ሆ መዶሻዎችን መቆፈሪያዎችን መኮተኮቻዎችን በመጠቀም ነበረ የተለያዩ ፕሮዳክሽን ስራዎችን የሚሰራው ማለት ነው ስለዚህ ይህንን ነገር መርሳት የለብንም ግን እዚህ ጋር ፕሎ አግሪካልቸርን ይጠቀሙ ነበር በአኒሸንት ታይምስ ነው የሚለን ማለት ነው ስለዚህ ሜን ስቴይ ኦፍ አኒሸንት ስቴትስ ወይም ደግሞ ስቴይ እንደማለት የተፈለገ ምንድነው ወይ ኦፍ ላይፋቸው ወይም ደግሞ ኑሯቸውን የሚገፉበት በተለይ በተለይ በተለያዩ ኤሪያዎች ላይ በተለይ በሩራል ኤሪያዎች ላይ በገጠራማ ከተማዎች ላይ በአንሸንት ስቴት ላይ ኢኮኖሚያቸውን የሚገፉበት በተለይ ስፔሻ ደግሞ በሃይላንድ ኤሪያዎች ላይ በሃይላንድ ኤሪያዎች ላይ ምን ነበር አግሪካልቸር ነበረ ማለት ነው ስለዚህ መጀመሪያ በሆዎች ወይም ደግሞ ላይ ከሚበኩት ኮቻ በመጠቀም ነበር አግሪካልቸርን የሚሰሩት ሲያድግ ደግሞ ፕሎዊንጎች በሬዎችን በመጠቀም አሁን ደግሞ ሞር ሞደርናይዝ ይዝዱነን ትራክተሮችን በመጠቀም እነዚህን አግሪካልቸሮች እንሰራለን ማለት ነው ስለዚህ ዞሮ ዞሮ ሜንስቴ ኦፍ አንሽንት ስቴት ኢኮኖሚ ኢን ሃይላንድ ኤሪያዎች ላይ መነበረ ፕሎ አግሪካልቸር እንደነበረ መርሳት የለብንም ማለት ነው ደ ማስተሪ ኦፍ ዘ ቴክኖሎጂ ኦፍ ኢሪጌሽን ኢሪጌሽን ኦልሶ ቱ ደ ግሮዝ ኦፍ አግሪካልቸራል ፕሮዳክሽን ይሄ ምንድነው ማስተሪ ወይም ደግሞ ይሄ አግሪካልቸር ፕሮዳክሽን ግሮዝ እንዲያደረግ ወይም ደግሞ በጣም እንዲጨምር አግሪካልቸራል ስራዎች እንዲጨምሩ ኦልሶ ፕሮዳክቲቭ እንዲሆን ይሄ አግሪካልቸራል ስራ ዞሮ ዞሮ አግሪካልቸር የምንሰራው እህል ለማምረት ነው እህል ደግሞ ማምረታችን ሞር ፕሮዳክቲቭ እንዲሆን የተለያዩ ቴክኖሎጂዎችን እንጠቀማለን ማዳበሪያዎችን አ የተለያዩ ቴክኖሎጂዎችን እንጠቀማለን ግን ከእነሱ መካከል በጣም አዋጭ የሚባለው ኢሪጌሽን ነው ኢሪጌሽን ማለት ምን መስኖ ነው ትንሽ ዲፕሊ ንግባ እና አግሪካልቸር የምትማሩ ሰዎች በደንብ ትረዱኛላቸው ብዬ አስባለሁ እና ይሄ መስኖ ማለት ማለት ነው መስኖ በመስራት ወይም ደግሞ ክፍተት በመስራት አሁን ለምሳሌ አንድ መሬት እያረስን ነው በል አንድ መሬት ላይ ዳይሬክትሊ ውሃውን ማድረስ አይቻልም በዝናብ ካልሆነ በቀር ማለት ነው ግን ሁሉም ፓርት እኛ የምናርሰው መሬት ሁሉም ፓርቶች ውሃ እንዲነካቸው ከተፈለገ ክፍተት እንፈጥርላቸዋለን ለምናርሳቸው ለዘራ ነው እዛ መሬቱ ላይ ክፍተት እንፈጥርበታለን ማለት ነው ከዘራ ነው ምርት ጋር ለምሳሌ እዚህ ጋር ጤፍ አንድ ቦታ ላይ የሆነች ቦታ ላይ ጤፍ በዚህ በኩል ብንዘራ ከዛ ደግሞ በዚህ በኩል ስንዴ ብንዘራ በእነሱ መካከል ላይ ክፍተት እንፈጥራለን ክፍተት ከፈጠርን በኋላ ውሃ እንዲያልፍበት ውሃ መልቀቅ ማለት ነው ውሃ ስለቀው ሁሉም ጤፉም ሆነ ስንዴው በቀላሉ ያንን ውሃ አብዞርቭ ያደረጋል ያገኛል ማለት ከዛ ቶሎ እንዲያድግ ይረዳዋል ማለት ስለዚህ ኢሪጌሽን ዋተር እንዲያገኙ ፕላንቶቹ በጣም የሚረዳ ነው ይሄ ቴክኖሎጂን በመጠቀም ግሮ ማድረግ ይቻላል አግሪካልቸራል ፕሮዳክሽኖቻችንን ማለት ነው ስለዚህ መጀመሪያ በአንሸንት በተለይ ሀይላንድ ኤሪያዎች ላይ በአንሸንት ስቴቶች ላይ ፕሎ አግሪካልቸር እንደሚጠቀሙ አወራል ይሄ ፕሎ አግሪካልቸር ደግሞ ሞር ግሮ ሞር ፕሮዲስድ የሚያረገው ምርቶቹን ምንም በመጠቀም ነው ቴክኖሎጂ ኦፍ ኢሪጌሽን በመጠቀም ነው ብለናል ማለት ነው ፒፕል ዩዝድ ዳይቨርስ ሶይል ፈርቲሊቲ ኢንሃንስመንት ኦልሶ ደግሞ የአግሪካልቸራል ፕሮዳክሽኑ እንዲጨምር ኢሪጌሽንን ብቻ አይደለም የሚጠቀሙት ሶይል ፈርቲሊቲዎችን ለማሳደግ ኦልሶ ይሞክራሉ ማለትም ሶይሉን ቅድም እንዳልኳቸው ማዳበሪያዎችን መጠቀም ማለት ነው ስለዚህ ዳይቨርስ የሆኑ ሶይል ፈርቲሊቲዎችን ኢንሃንስመንቶችን ስትራቴጂዎችን ይጠቀማሉ ከእነሱ መካከል የመጀመሪያው ማኒሪንግ ማኒሪንግ ማለት ፍጎችን የተለያዩ ፍጎችን ኮምፖስት ወይም ብዝባሶችን የተለያዩ ብሽባሶችን ይጠቀማሉ ኦልሶ ፋሎዊንጎችን ፋሎዊንጎችን ይጠቀማሉ ይጠቀማሉ ኢንተር ክሮፒንጎችን ይጠቀማሉ እዚህ ጋር እንደምታዩት ክሮፕሮቴሽኖችን ካውንተር በማሳረፍ ማረስ ሽፍቲንግ ካልቲቬሽኖችን ይጠቀማሉ እነዚህን መሳሰሉት ነገሮችን ይጠቀማሉ ማለት ነው ኦልሶ ይሄ ብቻ አይደለም ኢን ታይምስ ኦፍ ሌበር ሾርቴጅ ሌበር ሾርቴጅ በሚያጋጥምበት ጊዜ የአቅም ማነስ በሚያጋጥምበት ጊዜ ወይም ደግሞ አራሶች ብዙ በማይኖሩበት ጊዜ ፋርመሮቹ ቲም ወርክ ይሰራሉ ማለት ነው ፋርመርስ ኦልሶ ዲቨሎፕ ቲም ወርክ አንዱን መሬት በቲም ያርሱና ከዛ ደግሞ የቀጣዩን የአንዱን ያርሳሉ ቀጣይ ደግሞ የቀጣዩን ቲም ወርክ በጣም አሪፍ ነው ማለት ነው የእኛን ጉልበት ከመቆጠብ አንጻር ኦልሶ ደግሞ ስራውን በደንብ ኢፌክቲ ከመስራት አንጻር በጣም አሪፍ የሆነ ሜትር ነው ማለት ነው ስለዚህ ቲም ወርክም አለው ማለት ነው ሶይል ፈርቲሊቲ ኢንሃንስ ለማድረግ ቲምወርክ አለው ፍጎችን መጠቀም አለው ኮምፖስት ብዝባሾችን መጠቀም አለ ደግሞ በተራ ማረስ አንድ ዓመት ከታረሰ ይኛው መሬት ሌላኛውን መሬት ማረስ አንድ ዓመት አንደኛውን መሬት በማሳረፍ ማለት ነው ፍቲንግ ካልቲቬሽኖችን ክሮፕ ሮቴሽኖችን ሮቴት በማድረግ ማረስ ኢንተርክሮፒንጎችን ካውንተርፕሎንጎችን እነዚህ የመሳሰሉትን ነገሮች በመጠቀም ሶይል ፈርቲሊቲን ኢንሃንስመንት ኤንሃንስ ያደረጉት ነበር ማለት ይጨምሩት ነበር የሶሉሽን ፈርቲሊቲውን ማለት ነው ስለዚህ ይህን ሁላ በመጠቀም ዞሮ ዞሮ አግሪካልቸር ፕሮዳክሽናቸውን ያሳድጉ ነበር ማለት ነው ስለዚህ ይሄ አግሪካልቸር የሚለውን ነገር በዚህ ማየት እንችላለን ሁለተኛው ኤ ላይ ኤንድ ይላል አይደል እዚህ ጋር አግሪካልቸር ኤንድ ላንድ ቴነር ሲስተም ስለዚህ ላንድ ቴነር ሲስተም ማለት ምን ማለት ነው ነው እሱን ከማየታችን በፊት ግን ላንድ ነው መሬት ነው ሲባል ኢዝ ዘ ሞስት ፕሪኪየስ ፖሴሽን ኦፍ ማን ሶሳይቲ ምን ማለት ነው በጣም ውዱ ፕስ ማለት ፕስ ማለምን እንደማለት ነው በጣም ውድ የተወደደ ወይም ደግሞ ትልቅ ዋጋ ያለው ፖሴሽን ኦር ንብረት እንደማለት ነው በማን በማን ሶሳይቲ ላይ በእኛ ሶሳይቲ በምንኖርበት ሶሳይቲ ላይ በጣም ውዱ ነገር ምንድን ነው ከተባለ መሬት ነው መሬት ስለዚህ ላንድ ስት ፕሬስ ፖሴሽን ኦፍ ማን ሶሳይቲ ማለት ነው ሌላኛው ላንድ ቴነር ሲስተም ነው ስለዚህ ለአንድ እንደዚህ አድርገን ከተረጉም ነው ለአንድ ቴነር ሲስተም ደግሞ ምንድን ነው ከተባለ ላንድ ቴነር ሲስተም ማለት ሩሎች ናቸው ያንን መሬት እንዴት የሰው ልጅ ማን ሶሳይቲው እንዴት እንደሚጠቀመው የተለያዩ ሩሎች ተቀምጠዋል ስለዚህ እንዴት እንደሚጠቀመው እንዴት ሼር እንደሚያረገው እንዴት ዩዝ እንደሚያረገው የሚያስረዳ ሩሎች ምን ተብሎ ይጠራሉ ላንድ ቴነር ሲስተም ተብሎ ይጠራሉ እዚህ ጋር እንደምናየው ኢዝ ሩል አኮርዲንግ ቱ ዊች ሜምበርስ ኦፍ ዘ ሶሳይቲ ሆልድ ደ ላንድ ሼር ደ ላንድ ዩዝ ዘ ላንድ ኮንሲስቲስ ስለዚህ እነዚኞቹ እንዴት እንደሚጠቀማቸው እንዴት ሼር እንደሚያደረጋቸው እንዴት ሆልድ እንደሚያደረጋቸው የሚነግረን ሩል ምን ተብሎ ይጠራል ላንድ ቴነር ሲስተም ተብሎ ይጠራል ስለዚህ ለአንድ ቴነር ሲስተም ደግሞ የተለያዩ አይነት አጠቃቅሞች አሉት ለምሳሌ አንድ በስቴት በገቨርንመንት ሊሆን ይችላል በፕራይቬት ኦርሶ ኮሚናል ሊሆን ይችላል ማለት ነው እዚህ ጋ የምናነሳው ኮሚናል የሚለውን ነው ግን ፕራይቬትን ልንገራችሁ ፕራይቬት ላንድ ቴነር ሲስተም ማለት ማለት ነው አንድ ሰው ለአንዱን የመጠቀም መብት አለው ለምሳሌ አንድ ሰው ቤት ሊኖረው ይችላል ስለዚህ ቤት ሲኖረው ቤቱን ለማንም ሰው ማጋራት ላይኖርበት ይችላል ግዴታ አይደለም ግዴታ አንድ ሰው ቤት ውስጥ ሂዶ አንድን ነገር ማድረግ አይቻልም ሰውየው እስካልፈቀደልን ድረስ ማለት ስለዚህ ይሄ ፕራይቬት የሆነ ሩል ነው የሰው ቤት ዝም ብለን ዘውሎ መግባት አይቻልም ስለዚህ ይሄ ላንዱ ላንዱ መሬቱ የሰውየው ስለሆነ ማለት ነው ስለዚህ ይሄ እንደ አንድ ፕራይቬት ላንድ ቴነር ሲስተም ነው የሚታየው ማለት ነው ኮሚናል ደግሞ ሲባል ምንድን ነው እዚህ ጋር እንደምታዩት ለኮመን ለሆነ ለፋሚሊ ሊሆን ይችላል ለክሌል ሊሆን ይችላል ለአንድ ጎሳ ለአንድ ፋሚሊ ለአንድ ግሩፕ ኦፍ ፒፕል ሊሆን ይችላል ማለት ነው ይሄ ኮሚናል ላንድ ቴነር ሲስተም ደግሞ የሚያወጣው ማለት ነው ስለዚህ ሞስት አኒሸንት የሆነ ሲስተም ነው ዩድ ኦር ሰርቫይቭድ ኢን ሜኒ ፓርት ኦፍ ኢትዮጵያን ደሆር ላይ በጣም የሚጠቀም የነበረው ሲስተም ነው ይሄ ደግሞ እንዲ መሰላቸው አሁን ለምሳሌ አንድ ገበሬ የተለያዩ ማለትም በሬዎቹን በሉት ብቻ እንስሳዎቹን ሳር የሚያስግጣቸው ኖርማል መሬት ላይ ነው ስለዚህ ያ ላንዱ ግን የማን ነው ላንዱ ኮሚዩናል ነው የሁሉም ነው ወይም ደግሞ የግሩፖቹ ነው በአንድ አካባቢ አሁን ለምሳሌ የቦረና ቦረና ያሉ ከብቶች ቦረና ያለውን ሳር ነው መጋጥ የሚችሉት እንጂ አዲስ አበባ መተው ያለውን ሳር አያስግጧቸውም ማለት ነው ምክንያቱም ኮሚናል የክሌኑ አይደለም የፋሚሊዎቹ አይደለም ዘለው እዚህ ቦታ ላይ አዲስ አበባ ድረስ መጥተው የሚያስግጧቸው ማለት ነው ግን ደግሞ ቦረና ያለውን ቦታ እዛው ይሄ ላይክ ህግ ነው እንደ ህግ ነው ኮሚናል ላንድ ቴነር ሲስተም ማለት ነው ስለዚህ እዛው ቦረና ቦታ ላይ ያለውን አሴ ክሌን ወይም ደግሞ አሴ ግሩፕ የያዙትን መሬት ሳር ማስጋጥ ይችላሉ ማለት ነው ስለዚህ ይሄ ኮሚናል ቴነር ሲስተም ነው ማለት ነው እንደ አንድ ይሄን ሲስተም ማየት ትችላላችሁ ማለት ነው ስለዚህ ሞስት አኒሽን ሲስተሞች የሚጠቀሙት ነው ኦልሶ ደግሞ በኢትዮጵያ ተኮርን በጣም ይጠቀም የነበረው ነው ማለት ነው ይሄ ኮሚናል ላንድ ቴነር ሲስተም ማለት ነው ስለዚህ ኤግዛምፕሉን በደንብ እንዳረሱት ለመያዝ ሞክሩ ስለዚህ መጀመሪያ ላይ ምንድን ነው ላንድ ምንድን የሚለውን አውርተናል ከዛ ደግሞ ላንድ ቴነር ሲስተም ሩሎቹ እንደሆኑ አንድ ሰው ሲጠቀመው ላንዱን እንዴት መጠቀም እንዳለበት እንዴት ሼር ማድረግ እንዳለበት የሚሉትን ነገሮች እንዴት ሆልድ ማድረግ እንዳለበት አውርተናል ማለት ነው ሌላኛው ኮሚናል ላንድ ሲስተም ፕራይቬት ላንድ ሲስተሞችን ለይተን ለማረት ሞክረናል አለምሳሌ አንድ ሰው ቤት ካለው የአንድ ሰው ቤት ውስጥ እኛ ዘው ብለን መግባት አንችልም ምክንያቱም ፕራይቬት ነው ያለ ለአንዱ ፕራይቬት ነው ግን ደግሞ ኮሚዩናል ላንድ ሲስተም ላይ ለኮመን ለሆኑ ወይም ደግሞ ለግሩፖች ወይም ደግሞ ለክሌኖች ወይም ደግሞ እዛ ቦታ ላይ ለሚኖር ሰው ነው የሚፈቀደው ብለን ኤግዛምፕል ምን አንስተናል አንድ ገበሬ የቦረና ገበሬ ቢኖር እዛው ቦረና አካባቢ ላይ ሳር ቢያስግጣቸው በሬዎቹን ችግር የለውም ምክንያቱም ለአንዱ የክሌኑ ነው ወይም ደግሞ የፋሚሊው ነው የአንድ ጎሳ ሊሆን ይችላል ግን ደግሞ አዲስ አበባ ድረስ በመቶ ማስጋጥ አይችልም ምክንያቱም ያ ኮሚናል ራይት ስላልሆነ ወይም ደግሞ ከሩሉ ተላልፏል ማለት ነው እዛ ከተሰጠው ቦታ ላይ ዘሎ መጥቶ እዚህ ላይ ማስጋት አይችልም ማለት ነው ስለዚህ ይሄ እንደ አንድ ኮሚናል ላንድ ቴነር ሲስተም የሚታይ ነው ማለት ነው ሌላኛው በአጭሩ እዚህ ጋር ስናወራ ቀልል ስናደረገው እነዚህ ኮሚናል ራይትስ ቱ ላንድ ግሩፕ ራይት እንደ አንድ ግሩፕ ራይት የሚታይ ነው እንደ ግሩፕ ራይት ነው የሚታየው በግሩፖች የሚፈቀድላቸው ራይቶች ወይም መብቶች ተብለው የሚጠቀሱ ናቸው ማለት ነው ስለዚህ ግሩፕ ሪፈርስቱ እነዚህ ግሩፖች የተባሉት ደግሞ ቅድም እንደነገርኳቸው ፋሚሊዎች ሊሆኑ ይችላሉ ክሌኖች ሊሆኑ ይችላሉ ወይም ደግሞ አዘር ሌኔጅ ግሩፕስ ሊሆኑ ይችላሉ ማለት ነው የተለያዩ ግሩፖች ሊሆኑ ይችላሉ እንደነ ፋሚሊ እንደነ ክሌን የመሳሰሉትን ሊሆኑ ይችላሉ ማለት ነው ስለዚህ ይህንን እዚህ ጋር ማስተዋል መቻል አለብን ግን ደግሞ ኮሚናል ራይት ቱ ለላንድ ሲባል ግን ግሩፕ ራይት መሆኑን መርሳት የለባችሁም ማለት ነው ሌላኛው ፔዛንትስ ገበሬዎች ኢን ኖርዝ ሃድ ርስት ራይት ር ስፔቲ ርስት ራይት የሚባል ነገር አለ ፔዛንቶች በተለይ በኖርዘን በኩል የሚኖሩ በኢትዮጵያ ውስጥ በኖርዘን በኩል የሚኖሩ ርስት የሚባል ነገር አለ ማለትም ምንድንነው ርስት ማለት በአጭሩ ስናወራው እዚ ጋ እናየዋለን ተመልከቱት እዚ ጋ ርስት ኮሚናል ብት ት በኮሚናል እንዳልኳቸሁ በአንድ ህብረተሰብ ውስጥ አሁን ለምሳሌ በኖርዘን ውስጥ የሚታሰብ ነው ርስት ይት ማለት ነው በኖርዘን ውስጥ የሚታሰብ ነው ቱላንድ ባይ ሜምበርስ ኦፍ ፋሚሊስ families and አንሴስተርስ whose ancestors had settled and lived in the ማለት በቀላሉ ስንለው ውርስ ነው እንግዲህ አንሲስተሮቻችን ወይም ደግሞ የኛ የዘረ ሀረጎች በኖርበት የኖርበትን ፕሌስ ለኛ አውርሰውን ሲያልፉ ያ ርስታችን ነው ለኛ ማለት ነው ርስታችን ነው ከአባቶቻችን የተቀበልን ርስታችን ነው ከዛኛም ደግሞ እናስተላልፈዋለን ማለት ነው ስለዚህ ይሄ ርስታችን ነው ርስት ራይት ማለት ያ ነው አንድ አባት ለልጁ መሬቱ መሬት ካለው የመሬት ማስተላለፍ ምን አለው መብት አለው ያንን መብት ምን ለዋለ ርስት ርስት ራይት ማለት ነው ርስት ራይት ብለን እንጠራዋለን ስለዚህ ይሄን ነው በባጭሩ አንሴስተሮቻችን ወይም ዘሮቻችን ለኛ የሚያስተላልፉልን ርስት ራይት አላቸው ማለት ነው ስለዚህ ካይንድ ኦፍ ኮሚናል ብራይት ራይት ነው ቱ ላንድ ባይ ሜምበርስ ኦፍ ፋሚሊስ ሊሆን ይችላል በክሌኖቻችን ወይም ደግሞ አንሴስተሮቻችን በጎሳችን ሊተላለፍ ይችላል በቤተሰቦቻችን ሊተላለፍልን ይችላል ኦርሶ ደግሞ በዘሮቻችን አንሲስተሮቻችን እንዳለ የኛ የደም ሀረግ ያለባቸው ማለት ነው የዘር ሀረግ ያለብን ከእነሱ ሊተላለፍልን ይችላል ማለት ነው እነሱ የኖሩበት እነሱ የተለ አድርገው የኖሩበትን ቦታ ለእኛ ሊያስተላልፉልን ይችላሉ ማለት ነው ስለዚህ እዚህ ጋር ቅድም እንዳልኳቸው ኢት ኢንሄሪትድ ፍሮም ጄኔሬሽን ቱ ጀኔሬሽን ይሄ ደግሞ ለእኛ ብቻ አስተላለፈውልን የሚቀር አይደለም እኛም ደግሞ ወደፊት የምናስተላልፈው ነው ጄኔሬሽን ፍሮም ጄኔሬሽን። ኢንአኮርዳንስ ዊዝ ከስተመሪ ሎ ከከስተመሪ ሎ ጋር ሳይጣላ ነው ግን የሚተላለፈው ይሄ ነገር ማለት ነው ስለዚህ ኢንአኮርዳንስ ዊዝ ከስተመሪ ሎ ዊ ትራንስፈር ኢት ትራንስፈር ከጀነር ወደ ሌላ ጀነሬሽን እና ምን ነገር ነው ማለት ነው ስለዚህ ይሄን ነገር እዚህ ጋር መርሰስ የለብን ኦል ዘ ሰብጀክት ኦፍ ሃድ ማለት ነው ሁሉም ማለትም አሁን በኢትዮጵያ እንደሆርን ላይ በዛን ጊዜ በተለይ ርስት ራይት ነበረ በተለይ በነገስታቱ ጊዜ ከኃይለ ስላሴ ጀምሮ ከኃይለ ወደላይ ወደ ላይ ብትሄዱ ቀዳማዊ ኃይለ ወደላይ ወደ ላይ እንዳለ ብትሄዱ የርስት ራይት አለ ምንጊዜም ማለት ነው በደርግ ጊዜ ነው መሬት ለአራሹ ተብሎ የታወጀው ማለት ነው እና ያገኘው ሰው ዝም ብሎ መሬትን ማረስ ይችላል ነበረ እንደዛ ነበረ ማለት ነው በደርግ ጊዜ ግን እንደዛ ሆኗል ስለዚህ ርስት ማስተላለፍ አይችሉም ባለ ርስቶች የሉም በደርግ ጊዜ ማለት ነው መሬቱ ለአራሹ ነው በቃ በቀላሉ ማለት ነው ስለዚህ ርስት ኦነርስ ባለርስት እንዳልኳቸው አሁን ባለርስት ደግሞ ምን እንደሆነ ትንሽ ላብራራላችሁ እና ደርስት ኦነርስ ወር ኖናስ ባለርስት ርስት ኦነሮቹ ወይም ደግሞ ቅድም እንዳልኳችሁ ርስት ማለት ለእኛ የዘር አረጎቻችን የእኛ ቤተሰቦች ወይም ደግሞ የእኛ ጎሳዎች ለእኛ የሚያስተላልፉልን ግን ደግሞ ሲያስተላልፉልን የራሳቸው መሆን አለበት ሴትል ሆኖ የኖሩበት መሆን መቻል አለበት ሊቭድ ያደረጉበት መሆን መቻል አለበት ያንን ነገር ለእኛ በሚያስተላልፉልን ጊዜ ርስት ነው ተባለ ከዛም ውርስ ይሆናል ማለት ነው አስተላልፈውልን ያን ርስት ውርስ ይሆናል ለእኛ ማለት ነው ከዛ ግን ይህን ርስቱን የሚይዘው ሰው የርስቱ ኦነር ማን ተብሎ ይጠራል ባለ ርስት ተብሎ ይጠራል ማለት ነው የርስቱ ኦነር ለእኛ የሚያስተላልፍልን ርስቱን መጀመሪያ የነበረው ወይም ደግሞ ያ መሬት መጀመሪያ የእሱ የነበረው ሰውዬ ማን ተብሎ ይጠራል ባለ ርስት ተብሎ ይጠራል ማለት ነው ባለ ይጠራል ብዙውን ጊዜ በተለይ በኢትዮጵያ ከቀዳማ ኃይለስላሴ በፊት ሴት ልጅ መሬት የመያዝ መብት የላትም ተብሎ ይታሰባል በተለይ ይሄ ራይት እንደ ራይት ማለት ነው እና ሴት ልጅ መሬት የመያዝ መብት የላትም ተብሎ ይታሰብ ነበር በአሁኑ ጊዜ ግን አላት በትክክል ማለት ነው ይህን ነገር እዚህ ጋር እንዳረሱት በተለያዩ ጥያቄዎች ላይ ስለማይሆኑ በተለይ የሎ ተማሪዎች በደንብ ትርዱኛላቸው ብዬ ያስባሉ ሴት ልጅ በተለይ ከኃይለ በፊት እንደዚህ መሬት የመያዝ መብት አልነበራቸው ሴቶች ማለት ነው አሁን ግን አላቸው በትክክል ሌላኛው ፔድ ቴሪቢዩት ትሪቢዩት ወይም ደግሞ ግብሮችን ይከፍላሉ ቴሪቢቶችን ይከፍላሉ ቱ ስቴት ንድ ኦል ላንድ ቱ ለስቴት ቴዎሪቲካሊ ማለት ቴዎሪቲካሊ ለስቴት ነው ዞሮ ዞሮ ዋናው ለአንዱ የመንግስት ነው ላንዱ የመንግስት ነው ያው መሬት መሬት ለአራሹ በደር ጊዜ እንደተባለ አሁን ደግሞ መሬት የምንደ የማን ነው የመንግስት ነው መሬት የመንግስት ነው ስለዚህ ተሪቢዩት ግብሮችን ይከፍላሉ ለተጠቀሙበት መሬቱን ለተጠቀሙበት ነገር ማለት ነው እና ተሪቢዩት ወዝ ኮሌክትድ ስሩዝ ኮምፕሌክስ ሃይላርኪ ኦፍ ስቴት ፋንክሽነሪስ ኦር ኦፊሻልስ ሁ ጉልት ራይት over the areas and population they administered on behalf of the central government ማለት ነው ግን ደግሞ በድሮ ጊዜ ከኃይለ በፊት ይሄ ነገር ይሄ ግብር ሲሰበሰብ ዳይሬክት ለስቴቷ አይደለም የሚገባው ከስቴቷ በፊት መክፈል ያለብን ሰው አለ ለስቴቷ ይሄንን ግብር የሚሰበስብላት ሰው ማን ተብሎ ይጠራል ባለ ተብሎ ይጠራል ማለት ነው እነሱ ደግሞ መሬቱን በመጠቀማችን ከኛ የሚቀበሉ ናቸው ስለዚህ ከመንግስቱ እኩል የሚካፈሉ ናቸው እነዚህ ባለ ጉልቶች ማለት ነው ባለጉልቶች ስቴት ማለትም ላንድ ኦነሩ ወይም ደግሞ ባለረስቱ ለነሱ ፔስ ያረጋቸው እነሱ ደግሞ ከመንግስት ጋር ተካፍለው ይቀበላሉ ያን መሬት ማለት ነው ስለዚህ ኦን ደ ቢሃፍ የመሬቱን መኒ ተቀበሉ ማለት መሬቱም የነሱ ነው ማለት ነው በድሮ ጊዜ ማለት ነው እነዚህ ደግሞ በድሮ ጊዜ አሁን ባለ አባት ይባሉ ነበር ማለት ነው በተለይ ባለ አባቶች መሬቶችን ያሳርሱና ለአርሶ አደሮች ከዛ በኋላ ትንሽ ምርቱን ለአርሶ አደሮች ይሰጣሉ ከዛ በኋላ ደግሞ የቀረው የምትልቁን ትልቁን ይወስዱና ከ አጼው ጋር ወይም ደግሞ ለምሳሌ ከንጉሰ ነገስት ከነበሩት ከኃይለ ስላሴ ጋር የቀረውን ምርታቸውን ይካፈላሉ ማለት ትንሹን ለአራሹ ከሰጡት በኋላ ትልቁን ይወስዱና ከዛ በኋላ ደግሞ ከኃይለ ስላሴ ጋር እነሱ ይካፈላሉ ማለት ነው እነዚህ ባለ ጉልቶች ተብለው ይጠራሉ ወይም ደግሞ ባለ አባቶች ተብለው ይጠሩ ነበር ማለት ነው ስለዚህ ይሄንን ሃይላርኪ ሃይራርኪ የሆነ ኮምፕሌክስ ሃይራርኪ ነበረ ማለት ነው ኮምፕሌክስ የሆነ ስርዓት ነበረ ማለት ነው ግብርን በምንከፍልበት ጊዜ በአሁኑ ግን ዳይሬክትሊ ግብር ይከፍላል ለመንግስት ነው ግብሩ የሚውለው ማለት ነው ዞሮ ዞሮ መንግስት ግን የተለያዩ ስራዎችን ለመስራት ነው ለእኛ ኢንፍራስትራክቸሮችን ለመስራት የሚጠቀምበት ማለት ነው በአሁኑ ጊዜ በድሮ ጊዜ ግን እንደዛ አልነበረም ዳይሬክትሊ የሚገበው ለባለጉልት ባለጉልቶቹ እና ለማን ነበረ ለ ለአጼው ነበረ የሚገባው ማለት ነው ስለዚህ ይህን ነገር በደንብ ማስተዋል መቻል አለባችሁ ማለት ነው ስለዚህ ፖፕሌሽኑ እነዚህን ስቴት ፋንክሽናሪዎች ነበሩ ባለጉልት የሚባሉ ስቴትን ጉልቶችን ወይም ደግሞ ትሪቢቶችን በመክፈል በመሰብሰብ የሚታወቁ ማለት ነው ስለዚህ ጉልት ራይት ጉልት የምንለው ምንድነው ራይት ቱ ሊቪ ወይም ደግሞ የመሰብሰብ ለኖሩበት ነገር ያንን ትሪቢቶችን የመሰብሰብ እነሱ ላይ ጫና መጣል ለኖሩበት ነገር ወይም ደግሞ ለጠቀሙበት ነገር ባለረስቶቹ ላይ እንዲከፍሏቸው ወይም ደግሞ ያንን መሬት አትርፈውበት እንዲከፍሏቸው የማስገደር ነገር ትሪቢዩት የማስከፈል ነገር ዞሮ ዞሮ ይሄ ራይቱ ጉልት ተብሎ ይጠራል ማለት ነው ስለዚህ ኢዝ ራይት ቱ ሊቪ ቴሪቢዩት ን ኦነርስ ፕሮዲስ ማለት ነው ሪስት ኦነሮች ፕሮዲስ ካደረጉት ነገር ቴሪቢዩቶችን መጠነኛ የሆነ ቴሪቢዩት ካስከፍሉ አሪፍ ነበር ግን መጠነኛ የሆነ ቴሪቢዩት አልነበረም በድሮ ጊዜ የሚከፈለው ማለት ነው ሞ ነበር በመክፈል የሚያሳልፉት በተለይ እነዚህ ሪስት ኦነሮች ማለት ነው ሌላኛው ቴዩት ኮሌክት ባይ ባለረስት ባለ ጉልት ይቀርታ ባለጉልት ይሄ ከባለረስቶች የሚመጣውን ገንዘብ ኮሌክት የሚያደርገው ማን ነው ባለ ጉልት ተብሎ ይጠራል ብዬ ቅድም ነግችዋሉ ማለት ነ ስለዚህ ፓርትሊ አሎይት ር ር ን ፕ ኬፕ ስ ኢምሪካል ንር ቅድም እንደነገርኳችሁ ማለት ነው ከፋርመሮቹ ወይም ከአራሾቹ ይቀበሏቸውእና ከዛ ደግሞ ትንሹን ያስቀሩላቸዋል ግብሩን ብዙ ነው የሚቀበሏቸው ግብር ከዛ ትንሹን ያስቀሩላቸው እና ከዛ በኋላ ደግሞ ለራሳቸውና ለኢምፔሪካሉ ደግሞ ይካፈሉታል ማለት ነው ያንን ነገር ይህንን ነው ቅድም የነገር ኳቸው ኦንሊ ኪፕ ዜር ኦን አፕ ኪፕ ያደረጉታል ከዛ በኋላ ደግሞ ከእንደገና የቀረውን ደግሞ ሬስቱን ደግሞ ሴንት ያደረጉታል ለኢምፔሪካል ሴንተሩ ማለት ነው ስለዚህ ጉልት ራይትስ ዳት ቢካም ሄዲተሪ ወዝ ኮልድ ርስት ጉልት አሁን ርስት የርስትና የጉልት ጉዳይ ነው ሲባል ሰምታችሁ አታቁም ስለዚህ ይሄ ነገር በጣም ተለምዶ ነበር በኢትዮጵያን ካልቸር ላይ ማለት ነው የርስትና የጉልት ጉዳይ ነው በርስትና በሚስት ቀልድ አይታወቅም ይታወቅም እንደዚህ አይነት አሁን እንደዚህ አይነት አባባሎች ብዙ ነበሩ ማለት ነው ስለዚህ ሄሪተሪ ሆኖ ነበር ወይም ደግሞ ከዘራችን ማለትም ከካልቸራችን አንድ አይነት ሆኖ ነበር ከካልቸራችን ጋር ተጣብቆ ነበር የጉልት ራይት የሚባለው ነገር ማለት እና በጣም ፌመስም ነበረ ነበር አስ ፌመስ ዌል ፕሌስድ ኦፊሻልስ ዩዝድ ቱ ትራንስፈር ፖዚሽን ቱ ዜር ኦፍ ስፕሪንግ ማለት ነው ስለዚህ እነዚህ ጉልት ራይት ያላቸው ወይም ደግሞ ባለጉልቶቹ ለልጆቻቸው አሁንም ያስተላልፋሉ እንዲሰበስብ ቴሪቢዩት ባለጉልት አባት ከነበረው ልጁም ባለጉልት ነው የሚሆነው ርስት የነበረው አባት ከነበረው ልጁም ደግሞ ባለርስት ነው የሚሆነው ተመሳሳይ ማለት ነው ለኦፍ ፕሪንጎቻቸው ለልጆቻቸው ይህንን ነገር ያስተላለፉ ነበረ ሄተሪ አድርገውት ነበረ በዘር እንዲተላለፍ አድርገውት ነበረ የሚለውን ነገር እዚህ መርሳት የለባችሁም ማለት ነው በጣም ፌመስ የሆነ ኮንሰፕት ሆኖ ነበር ርስት ጉልት የሚለው ነገር መርሳት የለባችሁም ማለት ነው ስለዚህ ለአንድ ቴነር ሲስተምና በዚህ መልኩ ለማየት ሞክረናል ማለት ነው ሌላኛው እዚህ የምናየው ሃንዲክራፍቶችን ነው የተለያዩ ሃንዲክራፍቶች አሉ ከእነሱም መካከል በዋነኝነት እነዚህ ሃንዲክራፍቶችን ለመውራት ሞክራል ስለዚህ የመጀመሪያው ሃንዲክራፍት ተብሎ የሚጠራው ነገር ምንድነው ነው ኤግዚስትድ ሲንስ አኒሸንት ፔሪድ ልክ እንደ አግሪካልቸሩ በአኒሸንት ፔሪድ ነበር የተገኙት ኦልሶ ዘ ሶሻል ኢኮኖሚክ ፖለቲካል ኮንዲሽን ኦፍ አኒሸንት ስቴትስ ሃድ አለውድ ኤመርጀንሲ ኦፍ አርቲዚያንስ ወይም ደግሞ የእደ ጥበበኞች ወይም ደግሞ የእጅ ስራ ጎበዝ የሆኑ ሰዎችን እንዲመነጩ አርጓቸው ነበረ ሶሻል ኦልሶ ኢኮኖሚክ ንድ ፖለቲካል ኮንዲሽን ኦፍ አንሽንት ስቴት ማለት ነው ሶሻሉ ወይም ደግሞ ማህበራዊ ኑሮ ኢኮኖሚው ፖለቲካል ኮንዲሽኑ እነዚህ አርቲዣኖች ወይም ደግሞ የእጅ ስራ ጥበበኞች እንዲመነጩ አርጓቸው ነበረ ከእነሱም መካከል ኢንቫሪስ ፊልድስ ዊዝ ዳይቨርስ ፎርምስ አፕሊሽንስ ኢንክሉዲንግ እነዚህ የእደ ጥበበኞች ወይም ደግሞ የእጅ ጥበበኞች ከነሱ መካከል በዋነኝነት ሜታል ወርክ የሚሰሩ ወይም ደግሞ ሜታል ወርክ ማለት ብረት ቅጥቃጮች ነው በአማርኛው ትርጉሙ ዳይሬክት ማለት ነው ፖይተሪ ወይም ደግሞ ሸክላ የሚሰሩ ሰዎች ታነሮች ወይም ደግሞ እነዚህ ምንድነው ኮተኖችን የሚያዘጋጁ ወይም ወይምደግሞ ሌዘሮችን የሚሰሩ ልብሶችን ለእኛ የሚሰሩ ሸማኔ እንደማለት ነው ሸማኔ ባይሆንም ግን የተለያዩ ሌዘር ስራዎችን የሚሰሩልን ዌቪንጎች ጥጦችን በመፍተል የተለያዩ የሽመና ስራዎችን የሚሰሩልን ጆለሪዎች የሚሰሩ ባስኬተር የሚሰሩ እርሶ አዘሮችም እነዚህ የእጅ ጥበበኞች አሉ ማለት ነው ስለዚህ እነሱ በሶሻል በኢኮኖሚክ በፖለቲካል ኮንዲሽን ኦፍ አኒሸንት ስቴት ምክንያት ኢመርጅ ማድረግ ጀምረው ነበር ሃንዲክራፍቶችን መስራት ጀምረው ነበር የእጅ ስራዎችን ብዙ መስራት ጀምረው ነበር ማለት ነው ስለዚህ ከነሱ መካከል የመጀመሪያው እንደነገርኳቸው ሜታል ወርኮችን የሚሰሩአሉ ፖይተሪዎችን ታነሮችን ዌቪንጎችን ጆለሪዎችን ባስኬተሪዎችን እና አዘር የሚሰሩአሉ ከእነሱ መካከል ግን በደንብ አሪፍ ናቸው ብያስብኳቸውን ልንገራችሁ በተለይ ሰው ስለማይመስሉ የእጅ ስራተኛ ስለማይመስሏቸው ማለት ነው ለምሳሌ ካርፔንተሮች ወይም ደግሞ አናጺዎች እነዚህ አናጺዎች ለምሳሌ ቀለም ቀቢዎች ሊሆን ይችላሉ አንዳንድ አናጺዎች ከቀለም ቀቢ ጋር የሚለዩቸዋለሁ ቀለም ቀቢዎችም አናጺዎች እንደሆኑ አስቡና ስለዚህ እነዚህ ካርፔንተርስ ኦልሶ የእጅ ጥበበኞች ናቸው አናጼዎች የእጅ ጥበበኞች ናቸው የተለያዩ ስራዎችን ሊሰሩ ይችላሉ ፈርኒቸርስ ሊሰሩ ይችላሉ ኦልሶ ደግሞ በሪል ስቴቶች ላይ ወይም ደግሞ ቢልዲንጎች ላይ ሊሰሩ ይችላሉ የተለያዩ ቢልዲንጎች ላይ ሊሰሩ ይችላሉ ላይክ አሁን ተስተካክሎ ኢንጂነሪንግ ተባለ እንጂ ተመሳይ ነገር ነው ምንም ብዙ የሚለይ ነገር የለውም ማለት ነው ሞደርናይዝ ሲሆን ነው ኢንጂነሪንግ የተባለው ስለዚህ እነዚህ ካርፔንተርስ የተለያዩ ስራዎች ሊሰሩ ነበር ላይክ ካርቪንግ ውድስ ኢምፕሊመንትስ ላይክ ዶሮዎች ሊሰሩ ነበር በሮችን ዊንዶዎችን ስቶልሶችን ቴብሎችን ቤድሶችን ፕሌትሶችን ግራኔዎችን ኦልሶ አሁን ደግሞ ላይክ ሴራሚኮችን ብዙ የሚሰሩ አሉ ጣራዎቻችን የተለያዩ ዲኮሬሽኖች የሚሰሩ አሉ ኦልሶ በማሳመር ደረጃ ቀለም ራሱ ብዙ የሚሰሩ አሉ ማለት ነው ስለዚህ እነሱን ካርፔንተርስ ብሎ ይጠራቸዋል ማለት ነው ኦልሶ ደግሞ ታነርስ ቅድም ዳርኳችሁ ሌዘሮችን ፕሮዲስ የሚያረጉ ላይክ ሌዘር ቱልስ ነው ፕሮዲስ የሚያደረጉት ለምሳሌ ሳንድልስ ሃርነስ ሮፖችን ፕሬየር ማትስ ሳክሶችን ኦልሶ ደግሞ ሃይኔዎችን ድሪንክ ካፖችን ክሎዞችን እነዚህን ሁላ ታነሮች ይሰሩ ነበር ማለት ነው ግን ደግሞ እነዚህ የእጅ ጥበበኞች ሀውኤቨር አርቲዚያንስ ይልናል እዚህ ጋር ተመልከቱ ሀውኤቨር አርቲዚያንስ ዌር ሞስትሊ ዲስፔስ ኤንድ ማርጂናላይዝድ ይሄንን አንትሮፖሎጂ ዩኒት ፎር ላይ በደንብ ማየት ትችላላችሁ ዲስክሪሚኔት ሆነው ነበረ በዚህ ስራቸው ላይክ እነሱ እንደሆኑ እንደ ቡዳ ነበር የሚታዩት በተለይ በገጠራማው ከተማ ላይ ማለት ነው በጣም ይሄ እንግዲህ ግሎባላይዜሽን ያመጣብን ችግር ነው ፈረንጆች እኛ እንዳንለወጥ ሲፈልጉ እርስ በእርሳችን እንድንወቃቀስ ወሬ ነው እንግዲህ አሁን ሰውን ብዙ ነገር ከሚያጠፈው ነገር መካከል ማለት ነው እና እኛ ዌልዛ እንዳንሆን በራሳችን ሰርተን እንዳንለወጥ ከማድረግ አንጻር ማርጂናላይዝ እንድናረጋቸው እነዚህን ግሩፖች አድርገውናል ማለት ነው ኢን የእውቀት ማነስም በእኛ ላይ ይታያል ማለት ነው ምሬ ነው እንደዚህ አይነት ትልቅ ስራዎችን የሚሰሩ ሰዎችን ማርጂናላይዝ ማረግ ዲስክሪሚኔት ማረግ ከግሩፑ መለየት ማለት በጣም ከባድ ስራ ነው ማለት ነው ስለዚህ ዞሮ ዞሮ ግን ማርጂናላይዝ ሆኖ ነበር እነዚህ አርቲዚያኖች ማለት ነው በዚህ ምክንያት ደግሞ ደሪሉን ክላስ ሞስት ስፔንት ዜር ል ዌልዝ ኦን ኢምፖርተንት አይተም አይተምስ ዘርዛን ዶሜስቲክ ቴክኖሎጂ ደግሞ ፈረንጆቹ በዚህ ምክንያት ነው አሁን በዚህ ምክንያት ደግሞ ሩሊንግ ክላሶች ወይም ደግሞ ነገስታቶቻችን ምን ያደረጉ ነበር ዌልዛቸውን ወይም ደግሞ ኢምፖርተድ ከሆኑ ሌግሪ አይተሞች ጋር ነበረ ራሳቸውን የሚያገናኙት እንጂ ሀገር ውስጥ በተመረተ ምርት አልነበረም የሚኮሩት ማለት ነው ምክንያቱም ሀገር የተመረተው ምርትማ ሲጀመር ይሄ የማይረባ ነው ይሄ ቡዳ ነው የቡዳ ንትን ነው እየተባለ የሀገር ውስጥ እደ ጥበቦቻችን ማለት ነው አሁንም ያለነው ትውልዶች እንደዛን የተለያዩ የጀስቲን ቢበር የሆኑ ቲሸርቶችን ለመልበስ እንጂ ሀገራዊ ጥበቦችን ለመልበስ የምንወድ አይመስለኝም አንዳንድ ጥምቀት ምናምን እንደዚህ ካልሆኑ ቦታዎች ላይ ማለት ነው እንደዚህ አይነት ቦታዎች ላይ ካልሆነ በቀር ብዙ የምንወድ አይደለንም ሁዲዎች ምና መልበስ የምንወድለን እኛ የአሁኑ ትውልዶች ማለት ነው ይሄ ግን ዞሮ ዞሮ ዶሜስቲክ ፕሮዳክቶችን ይገላል የእኛ ዶሜስቲክ ፕሮዳክት ደግሞ ወደቀ ማለት ኢኒሴንስ እንደ ሀገር እንወድቃለን ሞር ትሬዶቻችንም እየወደቁ ይመጣሉ ማለት ነው ስለዚህ ይህን ነገር በደንብ ልናስብበት ይገባል ማለት ነው ዞሮ ዞሮ ግን ሮሊንግ ክላሱ ኢምፖርተድ ከሚሆኑ ሌግሪ አይተሞች ጋር ነበረ የሚዋደዱት ይህን እንዴት ካላችሁኝ በተለይ በአክሱም ጊዜ ማየት ትችላላችሁ እኛ ሪል የሆኑ ፕሮዳክቶችን ልክላቸዋለን እነሱ ደግሞ ማኒፋክቸር የሆኑ ናራል ያልሆኑ ፕሮዳክቶችን ለእኛ ይመልሱልን ነበር ማለት ነው ዞሮ ዞሮ በማሽን አምርተው መመለስ ነው እንጂ ምንም የሚያደረጉልን ነገር የለም ናራል ፕሮዳክቱ ዋናው ናቹራል ናራል ፕሮዳክቶች እና ያንለክላቸዋል ከዛ ደግሞ እነሱ ማኒፋክቸር ዳድርገው ይመልሱልን ነበር ማለት ነው ስለዚህ ይህን ነገር ነው ዚህ አንድ ክራፍት ላይ ለማየት የምሞክር የመጨረሻው ትሬድ ነው ትሬድን እኔና እናበቃለን ትሬድ በጣም ሞስትሊ አስፈላጊ የሆነ ነገር ነው ትሬድ ማለት ነው ስለዚህ ትሬድ ወዝ አናዘር ኢምፖርታንት ኢኮኖሚክ አክቲቪቲ ኦፍ አኔሽንት ስቴት ኦፕቴንድ ኮንሲደሬብል ኢንካም ፍሮም ኢንተርናል ኢንተርናሽናል ትሬድ ቅድም እንደነገርኳችሁ ምንድነው በጣም ኢምፖርታንት የሆነ ኢኮኖሚክ አክቲቪቲ ነው ለአንድ ስቴት የሚያስፈልግ ማለት ነው ምክንያቱም ኢንካሞችን ይስብ ነበር አሁን ለምሳሌ በአክሱም ጊዜ ካያችሁ አዶሊስ ለትሬድ ይጠቀሙበት ነበር እና አዶሊስን ሲጠቀሙበት ለትሬድ ኢኮኖሚካሊ አክሱም ግሮ እንድታደርግ በደንብ አርጓት ነበረ ኦልሶ ደግሞ ይሄ ኢኮኖሚካሊ እንድታደርግ ያደረጋት ነገር ምንድነው ኢንካም ነው ኢንካም ኢኮኖሚካል ኢንተር ያደርጋት ኢንካም ነው ስለዚህ ኦፕቴንድ ያደረጋል ኮንሲደረብል የሆነ ኢንካም እናገኝበታለን ከትሬድ ማለት ነው ስለዚህ ይሄ ትሬድ ግን ኢንተርናል ኦር ኢንተርናሽናል ሊሆን ይችላል ማለት ነው ኢንተርናል ቅድም እንደነገርኳችሁ ሩራል እና አርባል ቦታዎች ላይ ከሩራል ኤራዎች እኛ እህሎችን እናስመጣለን ከዛ ደግሞ ከአርባል ኤራዎች ደግሞ ወደ ሩራል ኤራዎች ቴክኖሎጂይዝ የሆኑ ነገሮችን ለምሳሌ ቲቪዎችን ልልክ እንችላለን ሬዲዮዎችን ልልክ እንችላለን ማለት ነው ስለዚህ ይሄ ኢንተርናል የሆነ ትሬድ ነው ኢንተርናሽናል ሲባል ግን ልክ አክሱም ከፐርሺያዎች ጋር ከሮማን ኢምፓየሮች ጋር ትለዋወጥ ነበር የተለያዩ እቃዎችን ፑንቶች ከኢጅፕቶች ጋር በሬር በኩል ይለዋወጡ ነበር የተለያዩ ኢንተርናሽናል ይሄ ደግሞ ኢንተርናሽናል የሆነ ትሬድ ነው ማለት ነው ምክንያቱም አፍሪካን ወክሎ እንደ አንድ ኮንቲኔንት ከዛ ደግሞ ከማነ ጋ ከኢሮፖች ጋር ነበረ ኤክስቼንጅ የሚያደረጉት ማለት ነው ስለዚህ ይሄ እንደ አንድ ትሬድ ኢንተርናሽናል እንደሆነ ትሬድ መታየት ይችላል ማለት ነው ሌላኛው ደ ሜጀር ሶሽ ኢኮኖሚክ ንድ ፖለቲካል ሴንተርስ ኦፍ አርሊስት ስቴት ሲምስ ቱ ሃቭ ኦልሶ ቢን ሜጀር ትሬድ ሴንተርስ ማለት ነው ስለዚህ እነዚህ የሶሽ ኢኮኖሚክ ኦር ፖለቲካል ሴንተሮቻቸው በተለይ አርሊስት የሚባሉት ስቴቶች የምንነበራቸው ሜጀር ትሬድ ሴንተርስ ነብሯቸው ለምሳሌ የአክሱም ማን ነበረ አዶሊስ ነበረ እነዚህ ታላላቅ ነገስታት ወይም ደግሞ ስሮ መንግስቶች የሚነሱት ከትሬድ ነው ሜጀር የሆነ ትሬድ ሴንተር ይይዛሉ ከዛ ደግሞ ሜጀር የሆነው ትሬድ ሴንተር ደግሞ ምንድ ሆነ መሻል አለበት ዊዝ ይለናል እዚህ ጋር ተመልከቱ ዋይድ ሬንጂንግ ኮንታክት ኮንታክትን የሚያመጣ መሆን አለበት ኢንቫሪስ ዳይሬክሽን ማለት ነው ኢንቫሪስ ዳይሬክሽን ዊዚን ሪጅን ኢትሰልፍ ከሪጅኑ ከአንድ ሪጅን ጋር ሊሆን ይችላል ወይም ደግሞ ከአንድ ታላቅ መንግስት ጋር ሊሆን ይችላል ወይም ደግሞ ከአንድ ታላቅ ስቴት ጋር ሊሆን ይችላል ኦልሶ ደግሞ ዊዝ ሜሪቻንት ከሜሪቻንቶችም ጋር ወይም ደግሞ ከሻጮቹ ጋር ለመግባባትም ሊሆን ይችላል ማለት ነው ስለዚህ ይሄ ዞሮ ዞሮ አንድ ስሮ መንግስት ሲነሳ ዛጉዌም በሉት አክሱምን በሉት ሶ ኢኮኖሚክ ሆነ ፖለቲካል ሴንተሩን ለማሳደግ ርሊ ስቴቶች ሜጀር ትሬድ ሴንተሮችን ይዛሉ እነሱም ደግሞ ትለልቅ ቫስት የሆኑ ሬንጂንግ ኮንታክቶችን ሊያመጡላቸው የሚችሉ መሆን አለባቸው ማለት ነው ላይክ ኢስላም እንዲስፋፋ ዘይላን ትሬድ እንደያዘው አዶሊስን አክሱም እንደያዘው ሁሉ ማለት ነው ይህን ግን ሲጠቀሙ ምንድን ነው ኮንታክት ለማድረግ ነው ወይም ደግሞ ትሬዶችን ለመፈጸም ነው እርሶ ደግሞ ሜሪቻንቶችንም ለመያዝ ነው ማለት ነው ካሚንግ ኤሪያስ አክሮስ ኢንተርናሽናል ዋተር ከኢንተርናሽናል ዋተር ቦዲ የሚመጡትን ሜሪቻንቶችን ኮንታክት ለማድረግ ነው ማለት ነው ስለዚህ ይህን ነገር የሚያስፈልገው ማለት ነው ስለዞሮ ሜሪቻንቶቹን ደግሞ ኮንታክት አረጉ ኢኔሴንስ ኔትወርክ ፈጠሩ ነው ኔትወርክ ፈጠሩ ማለት ደግሞ ከሌላው ስቴት ጋር በቀላሉ እንዲግባቡ ያረጋቸዋል ማለት ነው ሌላኛው ኔትወርክ ኦፍ ሮድስ ኮኔክት ሴንተርስ ዊዝ ኮስት ኤንድ ቫሪየስ ዲፔንደንስ ኢን ማለት ነው ይሄ ኔትወርክ ኦፍ ሮዶቹ ማለትም ቅድም እንዳልኳቸው ሜሪቻንቶቹን የሚይዙት ለኔትወርክ ጉዳይ ነው ስለዚህ ኔትወርክ ካላቸው ከሌሎች ጋር ኢንተርዲፔንደንሳቸው ይጨምራል ኢንተርዲፔንደንሳቸው ይጨምራል ማለት ነው እርስ በእርሳቸው የመፈላለግ ነገር ምክንያቱም አንዱ ፕሮዳክት ሲሰጠው አንዱ ደግሞ የፕሮዳክቱን መጀመሪያ ከፕሮዳክቱ በፊት የነበረው ሪያክታንቱን ይሰጠዋል ማለት ነው ስለዚህ ወይም ደግሞ ማኒፋክቸር ያሉ የሆነውን ጉድ አንደኛው ሲሰጠው ማኒፋክቸር ያልሆነውን ጉድ ደግሞ አንደኛው ይሰጠዋል ማለት ነው ናራል ፕሮዳክት ይሰጠዋል አንደኛው ደግሞ ናራል በሰው እጆች ሲሰሩት ፕሮዳክቶችን ይሰጠዋል ማለት ስለዚህ ኢንተርዲፔንደንስ ኦር ኔትወርኮችን ይከፍታል ኦልሶ ደግሞ ኔትወርክ ሮዶችን ኮኔክት ያደርጋል ማለት ነው ስለዚህ እነዚህ ኔትወርኮቹ ሎካል እና ኢንተርናሽናል ሊሆኑ ይችላሉ የሚለውን ነገር መርሳት የለባችሁም ቅድም እዛ ላይ እንዳልነው ኢንተርናል ኢንተርናሽናል እንዳልነው ማለት ነው ስለዚህ ኦርሶ ሜሪቻንቶቹም በዚህ ይከፈላሉ ሎካል ኢንተርናሽናል ሜሪቻንትስ ማለት ነው ፍሪኩንትድ ሮድስ ይህን ሮድ የሚያመቻቹ ሎካል እና ኢንተርናሽናል ሜሪቻንቶችም አሉ ማለት ነው ኦር ትሬደሮችም አሉ ማለት ነው ሻጮች አሉ ማለት ነው ስለዚህ ይህንን ነገር እዚህ ጋር ለማየት ሞክርናል ማለት ነው ትንሽ ሰፋ እንዳረኩት ይገባኛል ግን ደግሞ ሜን ኮንሰፕት ስለሆነ በቻፕተር ስሪ ላይ እንዳንዘለው ማለት ነው ስለዚህ ከተመቻቹ ላይክ ሰብስክራይብ ሼር ኮሜንት ማድረግ እንዳረሱ የዛሬውን ቱቶሪያል በዚህ ላይ እንጨርሳለን ይህንን አጭር ኖት ከፈለጋችሁት ዲስክሪፕሽን ላይ ያስቀምጥላችኋለሁ ማግኘት ትችላላችሁ ማለት ነው ይመቻችሁ